ሰላም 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 የተወደዳችሁ ያባቴ ብሩካን እንዴት ናችሁ? ሁሉ ሰላም ነው? እግዚአብሔር የተመሰገነ ይሁን። ቪዲዮአችን እንዴት ነው እየደረሰላችሁ ነው? ያልደረሳችሁ የአባልነት ፎርም መሙላት ትችላላችሁ። የአባልነት ፎርም መሙላት ማለት ሰብስክራይብ ማድረግ ነው፣ ሼር ማድረግ ነው፣ ላይክ ማድረግ ነው፣ ሐሳብ ገንቢ ሐሳብ ደግሞ መጻፍ ነው። ስለዚህ ይሄን ከእናንተ እንጠብቃለን። አብረን የእግዚአብሔርን መንግስት እንሰራለን። ክብር ለኢየሱስ ይሁን። ዛሬ ደግሞ በዚህ እንደዚህ በሚል ቃል ወደ እናንተ መጥቻለሁ። ምን ይላል መሰላችሁ? መዝሙር 73 ቁጥር መጨረሻው ላይ መዝሙር 73 ቁጥር መጨረሻው 28 ላይ እንደዚህ ብሎ ይናገራል። እግዚአብሔር ቃሉን እንድባርክልን እንጸልይ። ጌታ ሆይ በኢየሱስ ክርስቶስ ስም ይባርክ። ቃሉን ላከ ፈወሳቸው ተብሎ እንደተጻፈ በዚህ ቃል በኢየሱስ ክርስቶስም ብዙዎች መፈወስ እንዲሆንላቸው ብዙዎች እውነተኛ ቃል የሆነውን አንተን ቃል እውነት ነው፣ የቃል መጀመሪያ እውነት ነው ተብሎ ተጽፏልና እውነት የሆነውን ቃል እንዲያውቁ በኢየሱስ ክርስቶስም እንድትረዳቸው ጸልያለሁ። እኔም ቃሌን በቃሌ መንፈስ መናገር እንድችል ጸጋ ያግዘኝ። ስለ ሁሉ ክብር ላንተ ይሁን፣ በጌታ በኢየሱስ ስም አሜን። እንደዚህ ይላል፣ ለእኔ ግን ወደ እግዚአብሔር መቅረብ ይሻለኛል፣ መታመኛዬም እግዚአብሔር ነው። በጽዮን ልጅ በሮች ምስጋናህን ሁሉ እናገር ዘንድ ይላል። ለእኔስ ወደ እግዚአብሔር መቅረብ ይሻለኛል፣ ለእኔስ ወደ እግዚአብሔር መቅረብ ይሻለኛል አለ። አያችሁ፣ ይሄ መዝሙር የዘመረው አሳፍ ነው። አሳፍ ብዙ ነገሮችን አየ። ኃጢአተኞች በሰላም በነፃነት ሲኖሩ አየ። ኃጢአተኞች ለልጆቼን እንዴት አሳድጋለሁ የሚል ጭንቅ የላቸውም። ኃጢአተኞች ስለሚበሉት ነገር ጭንቅ የላቸውም። ኃጢአተኞች ስለ ከብቶቻቸው ስለ ምናቸው አያስቡም፣ አያሳስባቸው። ሁሉ ነገራቸው የተሟላ ነው። አሳፍ ሲያያቸው በጣም እንትን በቃ ጭንቅ የላቸው፣ ሲቃ የላቸው፣ ምን የላቸው፣ ሁሉ ነገራቸው በጣም የተጠበቀ ነው። አሳፍ እንደዚህ አለ፣ እኔስ እጄን በከንቱ በንጽህና ጠበቅኩ አለ። ልበንስ በከንቱ በንጽህና ጠበቅኩኝ አለ። ከዚህ በኋላ በቃ እንደ ነርሱ ሆኜ ተመሳስዬ እኔም ኑሮዬ ሊኖርበት ብሎ አሰበ። ጥቂት እርምጃ ሄድ ብሎ ሲመለስ ግን ላ በስፍራው አጣቸው ይላ በስፍራው የሉም አለ። ሲመለስ አጣኋቸው። ምን ብሎ ጀምራል መሰላት? እነሆ ካንተ የሚርቁ ይጠፋሉና ካንተ ሪቆ የሚያመነዝሩትም ሁሉ አጠፋቸው። አያችሁ ቁጥር 1 እስከ 27 ባለው በጣም የበለጸጉ በጣም በማጭበርበር ከእግዚአብሔር ርቆ በኢኮኖሚ በተለያየ ነገር የተባረኩ ዛሬ ምዕራባውያን በገንዘብ ብዙ ጣጣ የለባቸውም አይደል? ግን ከእግዚአብሔር ርቋል። ወንድ ከወንድ ጋር፣ ሴት ከሴት ጋር ጋብቻ ይፈጽማሉ፣ እርኩሰትን ይፈጽማሉ። ግን ሁሉ ነገር ሞላቸው። አሳፍ እንደዚህ ሁሉ ነገር የሞላቸውን አየና፣ እኔስ ልቤን በከንቱ ንጽህና ጠበቅኩ፣ በቃ ምን ያደርግልኛል? ዛሬ በእግዚአብሔር ቤት ምን ያደርግልኛል? በቃ ጠብቄ ጠብቄ ምን አጣሁ? ምን አገኘው ያላችሁ ሰዎች አላችሁ? ጠብቄ ጠብቄ ምን ጠቀመኝ? ይኸው እነርሱ ያለ ሀሳብ ይኖራሉ፣ እኔ ቤት ክራይ ይሰቃያለሁ፣ እነርሱ ያለ ምናምን ያለ ጭንቅ እንደዚህ ይኖራሉ፣ እኔ ደግሞ በመከራ እኖራለሁ የምትሉ ሰዎች አላችሁ። ስለዚህ መጽሐፍ ቅዱስ እንደዚህ ይላል፣ ለእኔስ ግን ወደ እግዚአብሔር መቅረብ ይሻለኛል። ወደ እግዚአብሔር መቅረብ ሁሉ ከንቱ እንደሆነ ማለት ሰው ሁሉ እንደሆነ ነው የሚያሳየው። ወደ እግዚአብሔር መቅረብ ሁሉ ከንቱ እንደሆነ ነው የሚያሳየው። አያችሁ፣ ጣራ ደርሷል የምትሉት ሰማይ ደርሷል የምንለው ሁሉ ምንም ከፀሐይ በታች አዲስ ነገር እንደሌለ ሁሉ ከንቱ የከንቱ ከንቱ እንደሆነ ነው የሚያሳየው። ወደ እግዚአብሔር ስትቀርቡ የሚታያችሁ ይሄ ነው። ወደ እግዚአብሔር መቅረብ ጨለማን ያበራል። ለምሳሌ መዝሙር 34:5 ላይ ወደ እርሱ ቅረቡ ያበራላችሁማል። እዚህ ጋር ወደ ብሔሬ ወደ ብሔሬ የኔ ብሔሬ የወንዜ የኔ ቋንቋ ተናጋሪ ምናምን ቋንቋ የጽድቅ ውጤት እኮ አይደለም ወገኔ። ጀለሲ የባቢሎን ላይ እግዚአብሔር አደባለቃቸው። አንዱ ከአንዱ ጋር አንዱ እንከስል አንዱ ሌላ ይላል አንዱ በተለያየ ቋንቋ በቃ እርስ በርስ እንዳይግባቡ ለማድረግ
አደባለቃቸው እንጂ ቋንቋ እኮ ምድር ላይ የምንግባባበት ቋንቋ ከመግባባት ውጪ ምንም ጥቅም የለው። በሰማይ ሲነድ እኮ ቋንቋችን የመላእክት ቋንቋ ነው የሚሆነው። የመላእክት ቋንቋ ኦሮምኛ ነው እንዴ? የመላእክት ቋንቋ አማርኛ ነው እንዴ? የመላእክት ቋንቋ ትግርኛ ነው እንዴ? ሲዳምኛ ነው እንዴ? ካምባቲኛ ነው እንዴ? ወላይትኛ ነው እንዴ? መለኮታዊ ቋንቋ፣ ሰማያዊ ቋንቋ። የኔ ቋንቋ ካልተነገረ ብላችሁ ፊታችሁ ጭምድድ የሚላችሁ ሰዎች ምንም አይፈይድም። ከማንም ጋር መግባባት ነው። እኛ ከዘር ከነገድ ከቋንቋ ሁሉ እግዚአብሔር ዋጅት ሆናል። ስለዚህ ወደ ብሔሪ ወደ አጎቴ ቅረብ እያልኩ አይደለም። እግዚአብሔር ቃል የምናገረው እንደው ሰውን ተስፋ የሚያደርጉ ይላል። በሰው የሚታመን እርጉም ይሁን ይላል። እሱስ በደረቅ ምድር እንደተጠቀበው ያለው በቃ እዛ ምድረ በዳ ላይ ግን ወደ እግዚአብሔር የተጠጋ ሃሌሉያ፣ ወደ እግዚአብሔር የሚቀርብ በእግዚአብሔር የሚታመን እምነቱ እግዚአብሔር የሆነ ሰው እሱ በድርቅ ዓመት አይሰጋም ይላል። አያችሁ፣ በድርቅ ዓመት ላለመስጋት ወደ እግዚአብሔር መቅረብ። እየሰማችሁኝ ነው? በድርቅ ዓመት ሚያዝ ሚላስ ሚቀመስ በጠፋበት ዘመን ያለ ስጋት ለመኖር ወደ አጎት መቅረብ አይደለ፣ ወደ ተባበሩት መንግስታት መቅረብ አይደለ፣ ወደ አሜሪካ መቅረብ አይደለ። እነርሱ የራሳቸውንም አያውቁም። ስለዚህ ወደ እግዚአብሔር መቅረብ ጨለማን ብሩህ ያደርጋል። በቃ ጨለማን ወደ እርሱ ቅረቡ ያበራላችሁ ማለት ፍክት ያደርግላችኋል። እግዚአብሔር ወደ እሱ ሲትቀርቡ በቃ ወደ ሰው ስንቀርብ እኮ ሁሌ ይሰለቸናል። መጽሐፍ እኮ እንደዚህ ይላል፣ እንዳይጠላህ እንዳይሰለች እግሬን ወደ ባለንጀራ ቤት አታዘውትር ይላል። አያችሁ፣ ወደ ሰው ቤት ባዘወትርን ቁጥር ባበዛን ቁጥር ይሰለችናል። አሁን እንግዲህ መጣ ይለን፣ አሁን እንግዲህ መጣች። ወደ እግዚአብሔር በቀረብን ቁጥር ፍቅሩ እየጨመረ ፍቅሩ እየጨመረ ወይ ልጄ መጣ ልጄ ይላል። ሁሌ አዲስ ነን። በቃ ሁሌ ልጄ ሁሌ ልጄ። ወደ እርሱ ቅረቡ፣ ፊታችሁ ከቶ አያፍርም። ሰው ጋር ስትቀርቡ ወይ ሊሰጠኝ ይሁን ወይ ላይሰጠኝ ይሁን እያላችሁ፣ ወደ አባታችሁ ወደ እግዚአብሔር ስትቀርቡ ግን ሊሰጠኝ ይሁን ላይሰጠኝ ይሁን አይደለም ይለው። ፊታችሁ ጭም አያፍርም፣ አሳፍሮ አይመልስም እግዚአብሔር። ወደ እርሱ የሚቀርቡትን እግዚአብሔር አያሳፍርም። ሃሌሉያ! በኢየሱስ ክርስቶስ ብዙዎች ጋር ቀርባችሁ አፍራችሁ የተመለሳችሁ ሰዎች መልእክት አለኝ። ወደ እርሱ ቅረቡ፣ እግዚአብሔር አንደኛ ያበራላችኋል፣ ሁለተኛ አያሳፍራችሁም። ስለዚህ እኔስ ልበን በከንቱ ነው በቃ ያጸደቅኩት አለ። በንጽህና ጠበቅኩ፣ ምን አደረግኩ ምን አደረግኩ፣ ይኸው የጠየቅኩት በሙሉ አልሰጠኝም የምትሉ ሰዎች አሁንም ድጋሜ እላችኋለሁ፣ በእግዚአብሔር ተስፋ አይቆረጥ። በእናት ተስፋ አይቆረጥም ብሎ ለሀገር እየዘፈኑ የለ እንደ ዘፋኞቻችን። እናት እኮ እናት ናት፣ በእናት ተስፋ አይቆረጥም ይሉ የለ። ስለዚህ ሀገር ሰማይ ምድር ያልፋል፣ ሰማይ ምድር ያልፋል። በሚያልፈው እንኳ ተስፋ አይቆረጥም ካሉ እኛ በማያልፈው በዘላለማዊ በእግዚአብሔር እንዴት ተስፋ ይቆረጣል? ስለዚህ ወደ እግዚአብሔር ይቅረቡ። ሌላ ደግሞ ወደ እግዚአብሔር መቅረብ ምስጢርን ይገልጣል። ማርቆስ 4 ዳንኤል ምዕራፍ 2 እነዚህ ማንበብ ትችላላችሁ። ወደ ኢየሱስ ለብዙ ሰዎች በምሳሌ ነገራቸው። ሁሉ ምሳሌ እንደሆነባቸው ሄዱ። በመንገድ ዳር አንዳንዱ በጭንጫ ላይ፣ አንዳንዱ በድንጋይ ላይ፣ አንዳንዱ መልካ መሬት አራት ፍሬዎችን ዘር ምሳሌ ነገራቸው። ሁሉ ሰው በምሳሌው ጉባኤ አለቀ። 12ቱ ግን ቀረቡ፣ እንዲህ አሉ፣ ጌታው ስለ ምሳሌው ተርጉምልን አሉት። ቀርቦ እኮ ነው ወደ እሱ። ከዛ እሱ ምን እንዳላችሁ ታውቃላችሁ? ለእናንተ ግን የእግዚአብሔርን መንግስት ምስጢር ማወቅ ተሰጥቷችኋል። ሃሌሉያ! ስለዚህ እግዚአብሔር ወደ እግዚአብሔር የሚቀርብ ሰው የእግዚአብሔር መንግስት ምስጢር አይሆንበት ይገለጥለታል። ምስጢሩን ይገልጣል። ዳንኤልስ ምስጢርን የሚገልጥ በሰማይ አለ አለ። አያችሁ፣ ወደ እግዚአብሔር ስለቀረበ መጀመሪያም መኖሪያው ከአማልክት ጋር ካደረገ ሰው በቀር ይሄን የሚፈታ ሰው የለም ብሎ አማልክት ጋር ከእግዚአብሔር ጋር መኖሪያውን ያደረገ ዳንኤል ምስጢርን የሚገልጥ በሰማይ አለ አለ። ወደ እግዚአብሔር ስንቀርብ ምስጢር ነው የሚገልጠው። ሌላ ደግሞ ወደ እግዚአብሔር መቅረብ ዓለምን ያስንቃል። በቃ ዓለም ሰው ሁሉ የሚሞትባት ሰው ሁሉ ምን የሚላት ነው? ዓለም ሰው ሁሉ የሚጋጋውን ነገር ወደ እግዚአብሔር በመቅረብ ምን ይሆናል? ያስንቃል። ሚካያስ 7:7 ላይ እንደዚህ ይላል፣ እኔ ግን ይላል ሚካያስ 7:7 ላይ
ምራፍ 7 ከቁጥር 1 እስከ 6 ባለው ሰው የሰው ልጅ ጣላቱ የራሱ የቤቱ ሰው ነው ይላል። ያፊን ደጅ ከብብቲ ከምትተኛ ከምስት ጠብቅ ይላል ሁላ። ወንድም ወንድም ለመግደል ያስባል አለ። ወንድም ወንድም ለመግደል በመረብ ያጠምዳል መንገዱ ላይ አለ። ብዙ ነገሮችን ነገረና ለእኔ ግን ወደ እግዚአብሔር እመለከታለሁ በመዳንቴ አምላክ ተስፋ አደርጋለሁ አለ። አይገርማችሁ? ወደ ሰው ስንመለከት ብዙ ነገር ነው ያለው፣ ወደ እግዚአብሔር ስንመለከት ግን አቤት። ሚክያስ እንደዚህ ነው፣ እኔ ግን ወደ እግዚአብሔር እመለከታለሁ በመዳንቴ አምላክም ተስፋ አደርጋለሁ። ስለዚህ በኢየሱስ ክርስቶስ ወደ እግዚአብሔር መቅረብ ይሁንላችሁ ዛሬ። ኢዮብም እንደዚህ ነው አለው፣ እኔ ግን እግዚአብሔርን ይለምን ነበር ነገረኝም ወደ እርሱ አቀርብ ነበር አለ። ዛሬ ነገረኝ ወደ አጎት፣ ወደ አክስት፣ ወደ አባቴ፣ ወደ እናቴ። እነዚህ ሁሉ እኮ የሜዳ አበባ ናቸው። አበባ ይረግፋል፣ ይጠወልጋል፣ ያልፋል። ሲጋ ሁሉ እንደ ሳር ነው ይላል መጽሐፍ ቅዱስ ሲናገር። ሲጋ በሲጋ አትመኩ፣ በዘር አትመኩ፣ በብሔር አትመኩ፣ በጎሳ አትመኩ። ሁሉም ምንጩ ሲጠየቅ አዳምና ሔዋን ነው። በእስልምና ደግሞ አደምና ሐዋ ነው። አለቀ። ከዛ ቀጥሎ ደግሞ ፊተኛው አዳም እሱ ነው፣ ኋለኛው አዳም ደግሞ ክርስቶስ ነው። በቃ ሌላ የለም ጎሳ ምድር ላይ። ዛሬ ዓለማችን ላይ 7 ቢሊዮን ህዝብ የደረስ ነው። ከዛ ነው ከአንዱ ራሱ የእግዚአብሔር ሉዓላዊነት አይገርማችሁም? የእግዚአብሔር ታላቅነት አይገርማችሁም? ዓለም ላይ 2 ሰው አስቀምጦ 7 ቢሊዮን የሚያደርግ አባት እኮ ነው። ሃሌሉያ 7 ቢሊዮን እንዴ! 2 ሰው አሁን እኛ የሆነ መናፈሻ ላይ ነው ያለ ነው። እንደዚህ አይነት መናፈሻ ላይ ያስቀመጣችሁ በኤዥያ የለም ሰው፣ በአውስትራሊያ የለም ሰው፣ በ7ቱም አህጉራት ሌላ ሰው የለም። 7 አህጉራት አሉ። ዛሬ በ7 አህጉራት 2 ሰው 2 ልክ እኔ ገበሬ ነኝ። በቆሎ ሲዘራ 2 ፍሬ ነው ጠብ ማድረገው። 2 ፍሬ ግን 2 ፍሬ አይደለም የሚሰጠኝ፣ በስቶ ነው የሚመጣው። አያችሁ እግዚአብሔር ምን ያህል ታላቅ እንደሆነ የሚያስታውቀው ዓለም ላይ ዓለም በሞላ ዓለም ላይ 2 ሰው ብቻ አስቀምጠው 7 ቢሊዮን አሁንም እየጨመረ ነው። ይው ኮሮናም አልጨረሳቸው፣ ምን አልጨረሳቸው። 7 ቢሊዮን ህዝብ ያደረገው 2 ሰው አስቀምጦ ነው። ከዛ ውጭ 2 አዳም አዳምና ሔዋን ዘራቸው ኦሮሞ፣ ዘራቸው አማራ፣ ዘራቸው ምናቸው አይደለም። ዘራቸው በቃ ከመሬት መሬታዊ ናቸው። ስለዚህ አለቀ። ይሄ ስለሆነ ወገኖች በቃ አፈር አያችሁ፣ ይሄን አያችሁ፣ ይሄ ነው ሰብስቦ ሰራው። ሲሞትም ወደዛ ነው የሚገባው። እኔ ያው ሰው ሲሞት እኮ ዘር አይጠየቅም። እናንተ ያጣዩ ሬሳው በስንት ሰዓት ነው የሚወጣው ነው የሚባለው። ስሜም አይጠራም። እኔ አሁን ለገሰ እባላለሁ። ሲሞት ግን ለገሰ መቼ ነው የሚቀበረው? አይደለም አስክሬኑ ወጣ ነው የሚባለው። አለቀ። እሺ ደማችንን ያስቡ። ደማችን የፈረንጁን በመርፌ ጣሽ ቢታረጉ ቀይ ደም ነው የሚወጣው። ሱዳናዊውንም ጋምቤላውንም እኔንም ማናችንም ብትወጉን ቀይ ደም ነው የሚወጣው። ደም ዘር የለውም። ስለዚህ ይሄ ሁሉ ያደረገው እግዚአብሔር በአፈጣጠር ሰው ሲፈጥር ግሩም እግዚአብሔር። ልክ እንደዛ ነው ያለው። እኔ ግን ወደ እግዚአብሔር መቅረብ ለእኔ ግን ወደ እግዚአብሔር መቅረብ ይሻለኛል። ዛሬ በተለያየ ነገር ቀርባችሁ ተስፋ የቆረጣችሁ፣ አጎት ጋር ቀርባችሁ ተስፋ ተገብቶላችሁ እንደ እንትና እንደ ላባ ደመወዛችሁ የተከዳችሁ ሰው ጋር ቀርባችሁ የነ ነገር አበቃ ያላችሁ፣ ስለዚህ ዛሬ የሆነ እንደ ኤልያስ እንደ ሌሎች ተስፋ ያደረጋችሁ ነገር እሱ ወደ እግዚአብሔር እንደዚህ ወደ እግዚአብሔር ቀረቡ። ለእኔ ግን ወደ እግዚአብሔር መቅረብ ይሻለኛል። ዛሬ ወደ እርሱ መቅረብ ብቻና ብቻ ይሁንላችሁ። የዛ ነው የሚሆንላችሁ። አንደኛ እግዚአብሔር ያበራላችኋል፣ በጨለማ ዘመን ብርሃን ይሆንላችኋል። ሁለተኛ አታፍሩም፣ እግዚአብሔር አያሳፍርም። ለዚህ ነው መጽሐፍ ሲናገር አታፍሪምና አትፍሪ፣ አትዋረጅምና አትደንግጪ። የሕፃነትሽን እፍረት ትረሸዋለሽ፣ የመብለትሽንም ስድብ ከእንግዲህ ወዲህ አታስቢ። ፈጣሪሽ ባልሽ ነው፣ ስሙ የሰራዊት ጌታ እግዚአብሔር ነው ይላል። ስለዚህ ወደ እግዚአብሔር መቅረብ ይሆንላችሁ። ይሄ መልእክት ለብዙዎች እንዲደርስ የልባችን ወዳጆቻችን፣ በፌስቡክ ላይ ያላችሁ ወዳጆች፣ በተለያየ አቅጣጫ በኢንስታግራም በብዙ አቅጣጫ ብዙ ወዳጆች አላችሁን። ስለዚህ እናንተ ይሄ መልእክት ለብዙዎች እንዲደርስ
ላይክ ማድረግን አትርሱ፣ ሼር ማድረግን አትርሱ፣ ሰብስክራይብ ማድረግን አትርሱ፣ ኮሜንት ሐሳቦቻችንም ስጡ። ስልኮቻችን ከስር ታገኙናላችሁ። እግዚአብሔር ጋር መቅረብ ኪሳራ የለውም። በኢየሱስም ተባረኩ። ጆሮ